አሁን እዚህ ውሃ ውስጥ ግባ። ውይ ውሃ እንደማልወዳታል ማውቅ አይጠበቅብኝም ግባ። እንዴ አረ እባክሽ እንደው በተከበርኩበት ሀገር አታዋርጂ። አለቅሳለሁ አንድ እንባ ከወጣኝ አታገኘኝ። እሺ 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 ቆይ ልብስ መቀየሪያው ልብስ መቀየሪያው ካና ልብስ ነው የምፈልገው። እየተባባሰ አረ እባክሽ ተይ ተይ በቃ እንደውም ቆይ እንጂ ልቀቀኝ አንተ እኔን ማስደሰት አትችል። እኔ አንቺ የኔ ውሃ ውስጥ ገብቶ አንቺ ደስታ ከመጣልሽ አሁን ገበል ማርያም